እኔ እዚሁ ቆያለሁ። የት ነው የምትሄደው? አንተ ሰውዬ በቃ ለየለ እንዴ? መኪናውን መምጣቱ አይቀርም። በመጨረሻ ከዚህ ቆሻሻ መንደር ልንወጣ ነው። ታዲያ አንተ የት ነው ቆይ? የትም አልሄድም፣ መሄድ አልችልም፣ አልፈልግም። እኔ አቶ ዩሱፍን ትቻቸው የትም አልሄድም፣ መሄድ አልችልም፣ አልችልም፣ አላደርገውም፣ አልሄድም። አላደርገውም። እዛ ሄደን ገንዘብ እጃችን ላይ ሲገባ አላደርገውም። እዚህ ጋር ላት ቆንጆ የሚያምር ነገር እሰራለታለሁ። አላደርገውም። አሁን እሺ፣ አንተ እዚህ መሆን ለእሳቸው ምን ይጠቅማል? አላደርገውም፣ አላደርገውም። እና ባህርም ከኛ ጋር ትሄድ? አላደርገውም። አቶ ዩሱፍ አሁን በህይወት ቢኖር ኖሮ የእሱ የልጅ ልጁ እዚህ እንድትኖር አይፈልግም ነበር። አዎ፣ አይፈልግም። ስለዚህ አንተ እዚህ ከቀረህ ባህርም እዚህ ትቀራለች አይደል? መቼም ባህር አንተ ለዚህ ትታ ከኛ ጋር አትመጣም። ትክክል ነሽ ኑራ። አሁነኝ ስለዚህ ና ተዘጋጅ። ሁሉም ነገር በጥሩ ሁኔታ ዝግጅ ይሁን። ከዛ በኋላ እሷ እንደምትፈልገው እናስተካክለዋለን። እሺ ጌቴ። ልጄ የምትፈልገው ነው የምናደርገው። ማለቴ የምትፈልገው ማድረግ ትችላለች። አጎቴ፣ የሚመጣው ቅዳሜ ኮንሰርት እንገባለን እኮ። ትኬቱን አረሳኸውም አይደል? አዎ ሙጌ፣ ስለ እሱ በኋላ እናወራለን። እሺ አጎቴ፣ አንድ ላይ እንሄዳለን አይደል? እሺ የእኔ ቆንጆ፣ በኋላ እናወራለን። ክፍሉን ቀለም እንዲቀባ ሰውየውን ንገሩት። ለነገሩ ቆይ፣ ልጄ ምን አይነት ቀለም እንደምትፈልግ ልጠይቃት። እሺ ጌቴ። ይህን መጋረጃ ግን በቀይረው ይሻላል። ሮዝ ቢሆንስ? ሮዝ ትወድ ይሆናል። ልትወደው ትችላለች። ወይዘሮ ሁሉ አድራሻውን ከየት እንዳገኘችው አላውቅም። አቶ መህመት መጀመሪያ ላይ ሪዛ የነገራት ነበር የመሰለው። እድሜ ላቴስ ሪዛ እንደዚህ አይነት ነገር እንደማያደርግ ተናገረ። ብታያ ምስኪን ሰውዬ ለማንም እንዳልተናገረ ምሎ ሲናገር ነበር። እሷ የምታናግረው አንቺን ብቻ ነው። አንቺ ደግሞ እዛ አካባቢ ጓደኛለሽ አይደል? አይ እንደዚህ አይነት ነገር ትዝ አይለኝም። ቆይ እንዲሁ ልታስፈራሪኝ ብለሽ ነው እንደዛ ምትይ? እኔ ምለው እሷ ናት አለችሽ እንዴ? አይ ለእኔ ምንም ነገር አላለችኝም። እሺ እሺ። ኡፍ ማዬ፣ አንድ ነገር ልነግርሽ እፈልጋለሁ። እኔና ጎቴ የአሁኑ ቅዳሜ ኮንሰርት ልንሄድ ተስማምተን ነበር፣ ግን ልጁ ልትመጣ ስለሆነ ሀሳቡን ቀየረ። ይኸው ያልኩት ነገር ገና ሳይጀመር እኛን ረሳን። አጎትሽ ብዙ የሚያሳስበው ነገር አለ የኔ ቆንጆ፣ እርግጠኛ ነኝ። ለዛ ነው እንጂ በጣም ነው የሚወድሽ አይደል? ለማንኛውም ትምህርት ቤት መሄድ አለብኝ። ደህና ሁኚ አያቴ። ደህና ሁኚ። የምትፈልጊው ነገር አለ እመቤት? የለም። ቆይ አንዴ፣ እኔ ብዙ የቆሸሹ ልብሶች ስላሉኝ ልስጥሽና እንዲታጠቡ ሰጃቸው። እሺ። እመቤት፣ ወንድምሽ አድራሻውን እንዴት እንዳገኘሽው አቶ ሪዛን ጠይቆት ነበር። እናማ አግኝቼ የነገርኩሽ እኔ እንደሆንኩኝ ካወቀ ይገለኛል። አሁን ወንድሜ፣ አሁን ስለዚህ ነገር ምንም ግድ አይሰጠውም። ልጁን አግኝቷል፣ ስለዚህ አብቅቷል። አሁን ደስተኛ ነው፣ ሌላ ነገር አያስጨንቀው። እሱን እርሺው፣ አታስቢ። ልብሶቼ ካልጋው ጎን ያለው ሳጠራ ውስጥ አሉልሽ። ውሰጂና በደንብ ጠቢያቸው። እሺ።
ስለምን ነበር የምትሾካሹኪው? በቃ ማዬ ሁሌ እንደ ተቆጣጣርሽ ነው አይደል? እንደሱም ሆኖ ግን አንቺ ሁሌ ችግር ውስጥ እንደገባሽ ነው። ወይ አሁን ካልነገርኩሽ ሄደሽ ቢዛም መጠየቅሽ አይቀርም። ስለዚህ አሁን ብነግርሽ ይሻለኛል። የኤፍሱንን አድራሻ ያገኘሁት ቢዛን ጠይቂያት ነው እና ወንድሜ እንዳያባረራት ፈርታን ያናገረችኝ። አረ ብለሽ ብለሽ ደግሞ ከነሱ ጋር ምስጠረኛ ሆሽ? እንግዲህ እዚህ ቤት ውስጥ ከነሱ ሌላ የሚያከብረኝ ሰው የለም። ጎረቤቶቼ እንግዲህ ፈጣሪ ይጠብቃችሁ። ሁላችሁንም ፈጣሪ ከዚህ ቦታ እንደኔ ያውጣችሁ። ከአሁን በኋላ በጣም ያማረ ህይወት ነው የምኖረው። እኔ ዋጋዬን ከፍያለሁ፣ መሄዴ ነው። ለእናንተ የምመኛለሁ። እማዬ ቤታችንን እየመጣን እናየዋለን አይደል? አንቺና አባትሽ ነው፣ እኛ ምን እንሰራለን? አይደለም እንዴ ልጄ? አንቺ ኑራን ገና ሳትሄጂ ፊትሽ በብርሃን ተሞላ እኮ። አዎ ሳኪን፣ ሁሉን ነገሬ ነው በደስታ የፈካው። ምን ነው ቀናሽ እንዴ? እማዬ በፈጠረሽ፣ ምን አላፍሽም ባይበላሽ። እውነትሽና? ውይ ልጄ መኪናው መጥቷል። አምላኬ ሆይ የእውነት መኪናው መጣ። ና ና ና ና ና፣ ቶሎ በሉ ፍጠኑ፣ መኪናው መጥቷል። በሉ ጎረቤቶቼ በቃ እንግዲህ ሄድኩኝ። ፈጣሪ ይበርካችሁ፣ እሱ ከእናንተ ጋር ይሁን። ራሳችሁን ጠብቁ። በቃ ከእንግዲህ ወዲያ ተለያይተናል። በሉ ፈጣሪ ለእናንተ የሆናችሁ ደህና ሆኑ። እሺ እንኳን ደህና መጣ። ቆይ አንዴ፣ አቶ መህመት ኢሚር ወይዘሪት ኤፍሱንን ብቻ ነው እንዳመጣ ነገረኝ። ምን እያልክ ነው አንተ ሹፌር? እንዴት እንደሱ ሊሆን ይችላል? እና እኛ ምንድነን? ተጎታሽ ጎማ አደረከን እንዴ? እማይ ከፊት ዞር በይ ልጄ። ስሚ ለአባትሽ ደውይለት፣ ለአቶ መህመት ኢሚር ደውይለት። እማዬ ስልኩ የለኝም እኮ። እንዴት አባትሽ አይደለም እንዴ? እንዴት ስልኩ የለሽም? ሰውዬ ስልኩ ቁጥሩ አንተ አለ እና ለመግባባት እንደተፈጠረ ግልጽ ነው። እባክህ ደውልለት አሁኑኑ። ለአቶ መህመት ኢሚር ደውልለት። አመሰግናለሁ። መህመት ግን አዲስ አልጋ መግዛት አለብን አይደል? እንገዛለን። የራስኬ መብራትም ያስፈልጋል። መቀየር አለበት። ጌታዬ ሪዛ ደውሎልሃል? እሺ አመሰግናለሁ። ሄሎ ሪዛ። ሄሎ አቶ መህመት ኢሚር፣ እኔ ኑራን ነኝ። ኤፍሱንም በጉዲፈቻ አሳደግኳት እናቷ። ጌታዬ ሹፌርህ እዚህ ቤታችን ነው ያለው፣ ግን አለመግባባት የተፈጠረ ይመስለኛል። ኤፍሱንም ብቻ ነው አምጣት የተባልኩት አለኝ። ሹፌሩ የነገረሽ እኔ የነገርኩትን ነው። ለብዙ ዓመታት ልጄን ከኔ ያርቃችሁ ነበር። እንደውም ዋጋ የሚያስከፍላችሁ ነገር ነው። ከአሁን በኋላ በልጅ ህይወት ውስጥ ምንም አይነት ቦታ አይኖራችሁ። ጌታዬ ምን እያልክ ነው? ጌታዬ እኔ ካለ ኤፍሱን መኖር አልችልም። ቆይ እንዴት ነው ከልጄ ተለይቼ መኖር የምችለው? አቶ መህመት ምን እያልክ ነው? የምለው ነገርማ ግልጽ ነው፣ በደንብ ገብቶሻል። ሰምኛለሽ፣ እንደማትሄጂ ትነግሪዋለሽ። እዚህ መኪና ውስጥ እንደማትገቢ ንገሪው። ካለእናትሽ የቤቱን ደጃፍ በእግርሽ እንደማትረግጪ ንገሪው። እማዬ እባክሽ ተረጋጊ። በፈጠረሽ ትንሽ ለመረጋጋት ሞክሪ። እኔ እዛ ሴት ሁሉንም ነገር አስተካክላለሁ። እንደሄድ ብቻ ፍቀጅልኝ። ከዛ ከአንድ ቀን ወይ ከሁለት ቀን በኋላ ትመጣላችሁ። ኑራን ነይ፣ በቃ ወደ ቤታችን ንግባ። እባክሽ ኑራን፣ እባክሽ ተይ ኑራን፣ እባክሽ። አንቺ ሂጂ አሁን። ስለ እኛ አትጨነቂ፣ እኛ እዚህ ምንም አንሆንም። እሺ ባህር ሂጂ፣ ስደርሺ መደውል አትርሺ። እሺ በቃ። ሀብታሞች ከኛ የተለየ አስተሳሰብ ነው ያላቸው፣ ታውቂያለሽ ጎረቤቴ። ድሃ የሆነን ሰው ቤታቸው በጭራሽ አያስገቡም። ኤፍሱን! ከሁላችሁም ነፃ ወጣ። ምን እየተካሄደ ነው? ሱሪያ እንዴት ነሽ? ባህር፣ ዛሬ አልነበር እንዴ ሰውየው ቤት የምትሄዱት? ለምን መጣሽ? አትጠይቅኝ ሱሪያ።
ሁሉ ነገር ተዘብራርቋል። ኤፍሱን ብቻውን ሄደችው። እናትሽ ምን ሆነች? መቼም ጨርቋን ጥላለች። በጣም ጓጉታ ነበር። በጣም አዘናለች። ለ21 አመት አሳድጋታለች እኮ። ሁሉ ነገር ለመተው ቀላል አይደለም። እኔም በጣም ከብዶኛል። እስካሁን ማመን ነው የሚያቅተኝ። ትክክለኛ ልጅ የምትመስለው ኤፍሱን ናት። አንቺ ደግሞ ይጉዱ ይፈቻ ልጇ። ለምን እንደሷልሽ? እማዬ ኤፍሱንን ከኔ አስበልጣ የምትወዳት ይመስልሻል አይደል? አዎ፣ እኔም እንደሱ ነው የሚሰማኝ። ልጅ እያለን ኤፍሱን ከእናቴ ጎን ትተኛ ነበር። እኔ ግን ክፍላቸው ሁላ ገብቼ አላውቅም። ምግብ ለኤፍሱን ያስቀምጡላታል። አዲስ ጫማ ሲገዛ መጀመሪያ ኤፍሱን ነች ማድረግ ያለባት። ግን የልጅነት ጊዜ ነው እና እኔም እማዬ የምትወደኝ አይመስለኝም ነበር። ግን አሁን ገብቶኛል። ለኤፍሱን እንደዛ ታደርግላት የነበረው የጉድፈቻ ልጅ እንደሆነች እንዳይሰማት ብላ ነው። ከማንም አስበልጣ ትወዳታለች እና አሁን እንዴት ትታት ትኖራለች? ታዲያስ? አልፍ ባህር፣ አንዴ ወደ ውጭ እኔ ላናግርሽ። አንዴ መጣሁ። በሰላም ነው? ለምን መጣሁ? ያው አንድ ነገር ልጠይቅሽ ፈልጌ ነው። ኤፍሱን ሄደሽ ማለት ነው? አዎ፣ ትክክለኛ አባቷ ጋር ሄዳለች። ወደ ቤቱ ብቻዋን? አዎ አልፍ። ይገርማል። ኤፍሱን ቻው እንኳን ሳትለኝ ነው የሄደችው። ለማንኛውም ደህና ሁኚ። አይሆንም፣ አላምንም። ተዋርደናል። ልረሳው አልችልም። ኤልያስ፣ በጣም ተናድቻለሁ። ይህን የጎረቤቶቻችን ተሰብስበው መሳቂያ መሳለቂያ እያደረጉን ይሆናል። አስፈላጊ ነበር ኖራን ነበር። ቤተ መንግስት ውስጥ ገብተሽ ዙፋን ላይ ለመቀመጥ ነበር ያሰብሽው። ግን አየሽ እንዴት እንደሆነ። ለመሄድ ተቻኩል የነበረው እግርሽ ይኸው ተመልሶ እዚህ ተቀመጠ። ኤልያስ፣ አፍህን ዝጋ። በፈጠረ ሌላ ነገር ውስጥ እንዳታስገባኝ ዝም በል። ኤፍሱን ውዴ፣ የሚረዱን ሰዎች ናቸው። ወይዘሮ አዲሌ፣ የእሷ ልጆች ሰላም፣ ቢዛ እና ሀዲስ ሰላም። እንኳን ደህና መጣሽ ልጄ። አመሰግናለሁ። እኔ ወደ ውስጥ እንግባ። እርቦሻል መሰለኝ። የምትፈልጊውን ነገር ንገሪኝ፣ ያዘጋጁልሻል። መህመት ውዴ፣ ኤፍሱንን እንደዚህ በጣም አታጨናንቃት። የምትፈልገውን ሁሉ ታድርግ። እንደሱ አይሻልም? አባትሽ በጣም ተደስቶ ነው። ለብዙ ጊዜ እንደዚህ ሆኖ አይቼው አላውቅም። ሰላም ኤፍሱን፣ አሴም እባላለሁ። እናም ያክስትሽ ባለኝ። እሺ፣ ሰላም።
ነ ያትሽ ላስተዋውቅሽ። እባክሽ አማ የተመልከች ማን እንደመጣች። ሰላም እንኳን ደህና መጣሽ። አመሰግናለሁ። ካሁን በኋላ የኢትያኒ ቤተሰብ ነሽ። በዚህ ስም መጠራት ቀላል ነገር አይደለም። ስለዚህ ካሁን በኋላ ለምታረጊው ነገር በሙሉ መጠንቀቅ አለብሽ። ማየዋክ አይ ችግር የለውም። እኔ ማን እንደሆንኩኝ በደንብ አውቃለሁ። እና ሁሌም ቢሆን አያት ፈልግ ነበር። እዚህ ቤተሰብ ውስጥ በመገኘቴ ደስ ብሎኛል። ምንኛውም ኤፍሱን አሁን እዚህ ነች። በኋላ በደንብ ታወራላችሁ። ነይ ክፍልሽ ላስጎብኝሽ። እንደምትወጂው ተስፋ አደርጋለሁ። እቺ ሞልቃቃ ሰላም እንኳን አላለችኝም። እና ምን ጠብቀሽ ነበር ሁሊያ? ምን ፈልገሽ ነበር? ይሄ ክፍል እንግዲህ ያንቺ ነው። እና ያለው ድርሽው ነገር ካለ ቀይርልሻለሁ። ይፈልክሽውን ገዛልሻለሁ። እነዚህን ዳሊያ ነች አስቀመጠችልሽ የምትጠቀምበት ከሆነ ብላ። ግን ካልፈለክሽው ያው ልቀይርልሽ ይችላል። አደሽብኛል እንዴ? እናትሽ ማለት እውነተኛ እናትሽ ትመስለኝ ነበር ዋን ስላላመጣዋት። አይ ሳይሆን ምንም ቢሆን እዚህ ቤት ውስጥ ባዳ ነኝ። እንደሱም አትበይ። አንቺ ባዳ አይደለሽም። አንቺ እኮ የኔ ልጅ ነሽ። በጣም ቆንጆ ነበረች። እንደ መልአክ አው ነበረች። እንደወደዳችሁ ተስፋ አለኝ። አመሰግናለሁ። እኔም አመሰግናለሁ ተመልሳችሁን። እሺ ሰላም። ሰላም እንኳን ደህና መጣ። እዚህ አካባቢ ስራ ነበረኝና ትንሽ ትርፍ ሰዓት ስላለኝ እስከዛ እዚህ ልምጣ ብዬ ነው። ችግር አለው? እሺ ተቀመጪ፣ ላናግርሽ እፈልጋለሁ። እሺ አ
የኤፍሱን አያቷ የት እንዳለ ታውቂያለሽ? ይቅርታ፣ ኤፍሱን ሌላ አያት አላት? አላወቅሽም እንዴ? እና እናትሽ ምንም አልነገረችሽም? ማለት ይህ ሁሉ ነገር የተጀመረው በኤፍሱን አያት ምክንያት ነው። እንደውም እሱ ነው ለመህመት የሚር ልጅ እንዳለው የነገረው። ምንም የማውቀው ነገር የለም፣ ስለዚህ ነገር አንስተው አያውቁም። ለምን ይሁን ያልነገሩኝ? ለማንኛውም ግን ያ ባለፈው የበላሁት ኬክ ዛሬ አለ? እሱ ዛሬ የለም፣ ግን ዛሬ የሚሰራሁትን ትወደዋለህ። ሻይስ? እሺ መጣሁ።